እሺ፣ እንዴት ናችሁ? የዩቲዩብ ቻናል የቤተሰቦች ዛሬ እያመጣሁት እስከ ዛሬ በምመጣባቸው በኢንተርቴንመንት ወይም ዩቲዩብ ስለ አንዳንድ ነገሮች አይደለም። ምንድን ነው ዛሬ በጣም ያስጨነቀኝ እና ከኢንተርኔት ላይ ያገኘሁት አንድ ጽሁፍ ነው። ይህ ጽሁፍ ማለትም ሁላችንም ልንረዳውና ልናውቀው ይገባል ብዬ ያሰብኩት ስለሆነ ነው። እና ምንድን ነው ይሄ ጽሁፍ የተጻፈው በፌብሩዋሪ 16 2014 ዓ.ም ነው። ይህ ጽሁፍ ስለ ኢትዮጵያ ጣፈንታና ስለ ወደፊቷ ኢትዮጵያ ውስጥ ስለሚሆነው ነገር የተነገረ ትንቢት ነው። የተነገረው የዛሬ 7 ዓመት ገደማ ነው። እንግዲህ ማለትም ዛሬ ሁላችንም ያለን አገሪቷ ያለችበትን ሁኔታ የምንረዳው ነው። እስፔሻሊ ክርስቲያን ለሆኑ ወገኖች በጣም አስቸጋሪ የሆነበት ጊዜ ነው። ምክንያቱም ብዙ ነገሮች መዋቅራዊ በሚሆን በሚመስል መልኩ የቤተ ክርስቲያን መቃጠል፣ የህዝበ ክርስቲያኑ መገደል፣ ኢትዮጵያ ውስጥ ደም መፍሰስ ምንም ያልሆነበት ጊዜ ሆኗል እና ከምንም የማይቆጠርበት ሰዎችም የዚህን የሰዎች መገደል የሰዎች መሞት እየተለማመዱበት ያለበት ጊዜ ነው ይሄና ይህንን ነገር ሲታይ በጣም በኢትዮጵያ ውስጥ ሊፈጠር የሚችለው ነገር በጣም አሳሳቢ ይመስለኛል፣ እኔ እንደ ራሴ እይታና ይህን ጽሁፍ ካገኘሁት በኋላ ደግሞ ይባስ ነገሮች ግልጽ የወጡና አስቀድመው የተተነበዩ የተተነገሩ ነገሮች ትናንትና ነገሮችን እንደ ቀልድ ስናያቸው የነበሩ ነገሮች አይፈጸሙም ያልናቸው ትንቢቶች የተፈጸሙበት ነው። ግን ትንቢቱና ተግባሩ ደግሞ ዛሬ ላይ ሆነን ሲገጣጠም ይሄ ነገር ማስተዋል አለብንና ራሳችንን ወደ እግዚአብሔር መመለስ አለብን። ብንሞትም ብንጠፋም ዘላለማዊ ሕይወትን ከሚሰጠው አምላክ ደግሞ ዳግም ሞት እንዳያገኘን ከሚል አንጻር ነው ይህን ጽሁፍ ላጋራችሁ ያሰብኩትና ይህ ጽሁፍ የጻፈው ዲያቆን ረዳ ውቤ ይባላል። እንዳልኳችሁ ቅድም ፌብሩዋሪ 16 2014 ዓ.ም ፖስት የተደረገ ነው እና ይህ ትንቢት ስለ ወያኔ መጨረሻና የኢትዮጵያ እጣ ፈንታ የተነገሩ ትንቢቶች ይላልና ላንብብላችሁ። ከስር የሊንኩን አስቀምጥላችኋለሁ። በጽሁፍ ማንበብ የምትፈልጉ ሰዎች ታነቡታላችሁ፣ በኦዲዮ መስማት የምትፈልጉ ሰዎች ደግሞ እኔ አነብላችኋለሁ ማለት ነው። ምን ይላል? መጨረሻ ላይ የራሴን እይታዎች ማብራሪያዎች እሰጥበታለሁ። የመጀመሪያው ኤርትራ ወደ እናት ሀገሯ ትመለሳለች ይላል። ለአምላክ የቀረቡ ቅዱሳን ንጹሐን ሰዎች ወደፊት ገና እነሱ ያልኖሩበትን ዘመን ሁኔታ አስቀድሞ የማወቅ ጸጋ ስለሚሰጣቸው እንዲህ ይሆናል፣ ይህ ይመጣል፣ ይህ ይሄዳል እያሉ ይናገራሉ። እነዚህ ቅዱሳን የሚናገሩት እውነት ትንቢት ሲባል እነሱ ተናጋሪዎች ደግሞ ነቢያት ይባላሉ። የሚመጣው ትውልድ አንብቦ ወደፊት ለሚሆነው ነገር ይዘጋጅ ዘንድ የትንቢት መጽሐፍት ይጻፋሉ። ለምሳሌ በመጽሐፍ ቅዱስ ከትንቢተ ኢሳያስ ጀምሮ ያሉት የትንቢት መጽሐፍት በሙሉ በጊዜ የሚከሰተውን ነገር አስቀድሞ የሚናገሩ መጽሐፍት ናቸው። በሀገራችን በርካታ ቅዱሳን በሀገር ላይም ሆነ በግለሰቦች ላይ ስለሚከሰቱ ጉዳዮች በርካታ ትንቢቶች ተነግረዋል። በተለይ በሀገራችን ዙሪያ ትንቢት የተናገሩ ብዙ አባቶች መጥቀስ ይቻላል። የወሊሶ አባ ወልደ ትንሣኤ፣ በኋላም አቡነ ዲዮስቆሮስ ማለትም በጵጵስና ከተሾሙ በኋላ የተሰጣቸው ስም ነው። የታወቁ አጥማቂ ነበሩ። አጋንንትን እየገዘቱና እየገዘቱ ያናዘዙት ነበረ። እሳቸው የሚናገሩት ትንቢት መሬት ወድቆ አያውቅም ነበር። የሙቄቱ አባት አባ አዳነ ካሳውም
ይሄ ጸጋ የተሰጣቸው ልዩ አባት መሆናቸው የሚታወቃቸው የሚያውቃቸው ያየና እሳቸው የሚሉትን የሰማ ብቻ ነው። እኔ በድሜ ባህታዊ ገብረ መስቀልን አስታውሳለሁ። በ1980ዎቹ መጀመሪያ ትልቅ ዘንዶ 4 ኪሎ ላይ ወደቀ። የሱም ደም የነኩትን በሙሉ አፍረት ገጠማቸው እያሉ ይናገሩ ነበር። ያኔ ልጅ በሆነም በደም እሳቸውን አስታውስ ነበር። ሲፈቱትም ዘንዶ አስተዳደሩ ወይም መንግስቱ እንደሆነና ደሙ የነኩት ደግሞ የኢሰፓ አባላት እንደሆኑ ሲያስተምሩ በጆሮዬ ሰምቻለሁ ያሉትም አልቀረ። ጥቂት ዓመታት ቆይታ የኮሎኔል መንግስቱ አስተዳደር ወደቀ፣ ኢሰፓም ፈረሰ። ባህታዊ ገብረ መስቀልም አሁን ያሉበት ሁኔታ ለብዙዎች ያልተዋጠ ቢሆንም በጊዜው ግን ብዙ የተናገሯቸው ትንቢቶች ደርሰዋል። አሁን ስለዚህ መንግስት ስለ መጻኢ የአገሪቱ ሁኔታ በርካታ አባቶች በማሳሰቢያ ጭምር ትንቢት እየተናገሩ ነው። ይህን ለመስማት ወደ ትላልቅ የሀገራችን ገዳማት በንግስ ጊዜ ብቅ ማለት በቂ ነው። ግሸን፣ ላሊበላ፣ ዝቋላ፣ አክሱም እና ሌሎችን ገዳማት ያሉ መነኮሳት ባህታውያን ሰንሰለት ታጥቀው በማይክሮፎን ይዘው በየጊዜው ይናገራሉ። አጭበርባሪ በበዛበት በዚህ ክፉ ዘመን ባህታዊ ሁሉ ይታመናል ባይባልም በተለይ አጋጣሚ ከታመኑ አባቶች ሲነገር የሰማሁትን ዘግቤ የያዝኩትን ላካፍላችሁ ይላል። በመጀመሪያ ስለ ሀገራችን ኢትዮጵያ። በሀገራችን በኢትዮጵያ በቅርብ ጊዜ ይሆናል ተብሎ ከሚነገረው ትንቢት አንዱ እንዲህ ይላል። በኢትዮጵያ አህዛብ ጦርነት ይጭራሉ። በኢትዮጵያ ላይ እሳት ይነዳል። እሳቱን ጉዳት ያደርሳል። የፈጣሪን ስም የጠራ ግን ይድናል። ጸልዩ የሚል ነው ትንቢቱ የተናገሩት ማለት ነው። እና ማን እና ምን ማለት ይሆን ብሎ ይጠይቃል። እሱ እንደገባኝ ከሆነ ኢትዮጵያ ላይ ጦርነት የሚያውጁ ሀገራት ይኖራሉ ብዬ ገምታለሁ። እንዳለመታደል ሆኖ ጎረቤቶቻችን በአብዛኛው የሚፈልጉን ለጠም ነው። ሱማሌ ኢትዮጵያ ጦር ላይ ለመሰበቅ የምትፈልገው አጋጣሚ ነው። ከጥንት ጀምሮ ኢትዮጵያ ላይ እሳት ያላነደደችበት ጊዜ የለም። በአጼ ኃይለ ሥላሴ ዘመን አንድ ጊዜ፣ በዘመነ መንግስቱ ጊዜ 2 ጊዜ ጦርነት ከፍታብናለች። ሱዳንም የምትታመን ሀገር አይደለችም። ከኤርትራ ጋር ያለውም የድንበር ጉዳይ እልባት ያገኘ አይደለም። ከዛ ጋር ተያይዞ አቶ ኢሳያስም ወዳጅ እንዳልሆኑ ይታወቃል። ግብፅም ያሉ ይልቀቁኝ እያለች ነው። ሌሎች በቅርብ ርቀት ያሉ አረቦች የጥላቻቸው መጠን ልክ የለው። የስንት ወንድሞቻችን እህቶቻችንን ሬሳ እየላኩልን ሁላችን የምናውቀው ነው። ምናልባት ከእነሱ አንዱ ይህን ጦርነት የሚያነሳብን ወይስ ሌላ? ማንንም ሀገር የማጥላላት ዓላማ የለኝም፣ ግን ከሁነኛ አባቶች የሚነገሩ ትንቢቶች ስህተት ናቸው ብዬ ስለማላስብ ሀገሬ ለክፉ ቀን ትዘጋጅ እላለሁ። ትንቢት ስለ ወያኔ ይላል። ሌላኛው ትንቢት ደግሞ በርካታ ባህታውያን መነኮሳት ስለ ገዢው አካል የሚናገሩት አንድ ነው። እሱም እንዲህ ይላል። ይሄ መንግስት ማለትም ወያኔ እንደ አመድ ቡን ብሎ ይጠፋል። ብዙዎች ሀብታቸው እንኳን የትም ይዘው ለመሄድ እድሉን አያገኙም። ምን ነው የሚሉበት ጊዜ ይመጣል። ኤርትራውያን ኢትዮጵያ ውስጥ እህል ውሃ አላቸው። ይቺ ትንቢት ልድገምላችሁ። ይህ መንግስት ወያኔ ማለት ነው እንደ አመድ ቡን ብሎ ይጠፋል። ብዙዎች ሀብታቸው እንኳን የትም ይዘው ለመሄድ እድሉን አያገኙም። ምን ነው የሚሉበት ጊዜ ይመጣል። ኤርትራውያን ኢትዮጵያ ውስጥ እህል ውሃ አላቸው። ስለዚህ ይሄ ትንቢቷ ነች የተነገረችው ትንቢትና እሱ ያብራራዋል። ከስር ደግሞ እንደ አመድ ቡን ብሎ መጥፋት ምን ማለት እንደሆነ ለመረዳት ተቸግሬያለሁ። አመድ ቡን ብሎ ሲጠፋ የት እንደገባ እንኳን አይታወቅም፣ ቡን ብሎ ይጠፋል። ምናልባት እንደዛ ማለት ይሆን ፈጣሪ ይወቀው። ግፍ የሰሩ ሰዎች
ፍርድ ቤት መቅረባቸው የማይቀር ይመስላል። ምን ነው ብለው እስከሚስቀጸቱ ድረስ ፍርዳቸውን ይቀበላሉ። አስከፊው ግን ይላል፣ ከወያኔ በኋላ ስለሚኖረው ሁኔታ የሚናገረው ነው። ስለዚህ ትንቢት ከወያኔ ውድቀት በኋላ እንግዲህ አባቶች የተናገሩት ነው። እሱ ሪከርድ አድርጎ ያስቀመጠው በዛ ሰዓት የዛሬ 7 ዓመት በዚህ በዌብሳይቱ ላይ ያካፈለው። ስለዚህ ትንቢት ከወያኔ ውድቀት በኋላ የሚለውን ትንቢት ላንብብላችሁ። በዚያን ጊዜ የአሕዛብ ንጉሥ ይነግሣል። ለቤተ ክርስቲያን ለክርስቲያኖች መልካም ያልሆነ ጊዜ ይሆናል። ደም ይፈሳል። ብዙ በዳር አገር ያሉ ክርስቲያኖች መከራ ያገኛቸዋል። ሰማዕትነት ይቀበላሉ። ትልቅ ክብርም ያገኛሉ። ከሰማዕትነት ይቆጠርላቸዋል። ብዙ ወጣቶች ይህን ክብር ይቋደሳሉ። እንደ ቅዱስ ጊዮርጊስ፣ እንደ ቅዱስ መርቆሬዎስ ሰማዕትነት ይቆጠርላቸዋል። የኑሮ ውድነት ውድቀቱ የከፋ ይሆናል። የኤርስ በሽታ የሚመሰገንበት ጊዜ ይመጣል። በኢትዮጵያ የሚቆመው መንግስት ስለ ዓለም መንግስታት ያስቸገረ ይሆናል። ነገር ግን ስለ ቅዱሳን ጸሎትና ምልጃ እድሜው አጭር ይሆናል ይላል። ይሄ እንግዲህ ከወያኔ ውድቀት በኋላ የሚመጣው መንግስት የተነገረው ትንቢት ነው። ስለዚህ ሲያብራራው ምን ይላል እሱ? ይሄ ምን ማለት እንደሆነ ትክክለኛው ትርጓሜ እንዲህ ነው ማለት ባይቻልም፣ ምናልባት እምነቱ የተለየ ሰው በኢትዮጵያ ላይ ይሾማል። ይሄ ስለ ንስሐ ጊዜ የሚሰጥ በሽታ ነው። ምናልባት ለንስሐ ጊዜ የማይሰጥ አጣጥፎ የሚገድል በሽታ ሳይሆን አይቀርም ይላል እሱ ሲያብራራው ማለት ነው። ከዛ በኋላ ትንቢት ስለ ንጉሥ ቴዎድሮስ ብሎ ደግሞ ያስቀመጠውን እንየው። ማብራሪያውን በኋላ ማብረን እስቲ የራሴን እይታ አካፍላችኋለሁ። ኢትዮጵያ በዘንግ 40 ዓመት የሚገዛ ንጉሥ ቴዎድሮስ ይሉታል ይነግሳል። የሚነሳውም ከምስራቅ ነው። በሱ ዘመን ስደት ወደ ኢትዮጵያ ይሆናል። አንድ እንጀራ ለአስር ሰው ያጠግባል። በሱ ዘመን እንኳን የሰውና የእንጨት ጠማማ አይኖርም። ኤርትራ ወደ እናት ሀገሯ ትመለሳለች። ፍቅር አንድነት ይሆናል። የተከፈለው ሲኖዶስም አንድ የሚሆነው በሱ ዘመን ነው። ኢትዮጵያ እጅግ ታላቅ ሀገር ትሆናለች። በሱ ዘመን የሚነሱ ፓትርያርክ እጅግ የበቁና ገቢረ ተአምር የሚያደርጉ ይሆናሉ ይላል። ይሄ ስለ ንጉሥ ቴዎድሮስ የተነገረው ትንቢት ነው። ስለዚህ ትንቢቱ ከተናገሩ አባቶች ማብራሪያ ጠየቁ ይላል ዲያቆን ረዳውቴ ማለት ነው። ማብራሪያው ይህን ይመስላል። ዘንግ የተባለው ያለ ጦርነት በፍቅር በሰላም ማለት ነው። በዚያ ሰው ንግስና ዘመን በኢትዮጵያ ፍጹም ሰላም ይሆናል። ሀገሪቱ በረከት ይዘንባል። ከሌላው ሀገር ተለይታ የጥጋምና የበረከት ሀገር ትሆናለች። የበርካታ ሀገር ስደተኞች የምታስተናግድ የስደተኞችም መጠለያና ማረፊያ ትሆናለች። ለዘመናት ደም ሲቃቡ የነበሩት ኢትዮጵያና ኤርትራ አንድ ይሆናሉ። ሁለቱ ወንድማማች ህዝቦች ወንድማማችነታቸውን አድሰው በሰላም በፍቅር ይኖራሉ። የተከፈለው ሲኖዶስም አንድ የሚሆነው በሱ ዘመን ነው። በዛ ዘመን የሚሾሙት ፓትርያርክ ህዝብን ከአምላክ የሚያስታርቁ፣ ሀገርን በጸሎት የሚጠብቁ፣ ተአምር ማድረግ ጸጋ የተሰጣቸው ትልቅ አባት ናቸው ይላል። አሁን ማብራሪያውን እሱ ሲሰጥና ቴዎድሮስ ማን ነው ለሚለው የሚነግሰው መቼ ነው ለሚለው ጥያቄ ይጠይቃል። እና ለእሱ ማብራሪያ ሲሰጥ ምንድን ነው የሚለው? ሌላ ብዙ የጠየኩት የተመራመርኩት ነገር ቢኖር ስለ ቴዎድሮስ ማንነት ነው። በዚህ ዙሪያ ሁለት ነገሮች ሰምቻለሁ። አንዱ ቴዎድሮስ ማለት የተሰወረው ናኩቶ ለአብ ነው፣ እሱ ነው ተመልሶ መጥቶ ኢትዮጵያን የሚመራው የሚል ነው። ይህን የሚሉት አንድ ሰው ብቻ ናቸው የገጠሙኝ። ትልቅና የተከበሩ የሃይማኖት አባት ስለሆኑ የእሳቸውን ማብራሪያ ጻፍኩት ይላል። ብዙዎች ግን ማለትም ብዙዎች ሲል እዚህ ጋር ሌሎች አባቶች ማለት ነው። ቴዎድሮስ ሌላ ነው። እሱ ተወልዷል፣ አድጓል፣ ሙሉ ሰው ነው። መሰረቱ ከቀደሞቹ የነገስታት ወገን ነው።
የሚቀባ አባት ብቻ ነው የቀረው የሚል ነው። ብዙዎቹ እንደሚሉት ከሆነ ቴዎዶስ በአሁን ሰዓት ወደ ተለያዩ ቅዱሳት ገዳማት በመጓዝ ከአባቶች በረከት እየተቀበለ እንደሆነ ተነግሮለታል። በእምነቱ ጻድቅና ለማንም የማያዳላ ለድሃና ለተበደለ የሚፈርድ እውነተኛ ዳኛ እንደሚሆን ይነገራል። ነገር ግን አሁን በየቦታው ቴዎዶስ ማለት እኔ ነኝ እያሉ በየቦታው እንደሚለፈልፉት አይደለም። እንደዚያ የሚሉት ብዙዎች በሐሰት መናፍስት እየተመሩ የሚያብዱ መሆናቸው ብዙዎች አባቶች ያስጠነቅቃሉ ይላል። ሲያጠቃልል ጽሑፉን ወያኔ መውደቁ አይቀርም፣ አወዳደቁ ግን እጅግ የከፋ እንደሚሆንና እንደ አመድ ብንብሎ እንደሚጠፋ፣ በኢትዮጵያ ላይ የአሕዛብ ጦርነት እንደሚነሳ ያም ብዙዎች ሰዎች ብዙ ሰዎችን እንደሚለበልብ፣ በዚያ ዘመን በእምነቱ ልዩ የሆነ ሰው መሪ እንደሚሆን፣ በእሱ ዘመን ጉሮ ድነቱ የከፋ እንደሆነ፣ በተለይ ለቤተ ክርስቲያን ለክርስቲያኖች መከራ ጊዜ እንደሚሆን፣ ነገር ግን ጊዜው አጭር እንደሆነ፣ በመጨረሻ ግን ኢትዮጵያን በዘንግ የሚገዛ ጻድቅ መሪ እንደሚያስተዳድራት፣ የኤርትራና የኢትዮጵያ ችግር እንደሚፈታ ተነግሯል። ቤተ ክርስቲያን ከአስመሳዮች የምትላቀቅበት ወቅት እንደመሆኑ፣ የሁለቱ ሲኖዶስ ፍጹም እርቅ የሚፈጸመው በዚያ ጊዜ እንደሆነ ተነግሯል። ቴዎድሮስ የማንንም እርዳታ የማይሻ ራሱን እግዚአብሔር ኢትዮጵያን ለመታደግ በራሱ ኃይል የሚልከው ስለሆነ ቴዎድሮስ ይሄ ነው ያ ነው በዚህ መጣ በዚህ ሄደ የሚሉ አጓጉል ሐሰት ምዕመናን እንዳይወናበዱ ያስገነዝባል። ከክፉ የሚርቅ መልካሙን የሚቀርብ በጸሎት ነውና የሁሉም የገዳማውያን ተመሳሳይ መልእክት አንድ ነው። የመከራ ዘመን ከፊታችን አለና ተግታችሁ ጸልዩ፣ እግዚአብሔር ያርቀው ዘንድ ይላል ሲያጠቃልል። በመጨረሻም ብሎ ይህ ጽሑፍ የሚያነብ ሰው ከሁለት ጎራ ሊመድበኝ እንደሚችል ከወዲሁ ይታየኛል። ማለትም ጽሑፉን በጻፈበት ዘመንና እዚህ ፖስት ባደረገበት ዘመን ማለት ነው። የዛሬ 7 ዓመት ነው። የመንግስት ደጋፊ የሆኑ ሁሉ በመንግስታችን ላይ የሚያሟርት ቀልደኛ ፌዘኛ ብለው ሊዘባበቱብኝ እንደሚችል እገምታለሁ ነው። የፈጠራ ድርሰት የደረስኩ የሚመስለውም ሊኖር ይችላል። እኔ ግን የሰማሁትን ነው የነገርኳችሁ። አለማመን መብታችሁ ነው፣ ግን በልባችሁ አስቀምጡት ይላል። ከሁሉም በላይ ስለ ሀገራችን፣ ስለ ህዝባችን አንዲት ደቂቃ ብትሆን በየቀኑ እንጸልይ። ስለዚህ ይህን ጽሑፍ ስናየው ምስቴ ማለትም የተተነበዩት ነገሮች አሁን ካለው ነገር ጋር ስናመሳክረው ምንድን ነው? በመጀመሪያ ስለ ሀገራችን የተተነበየውን እንየው። በኢትዮጵያ አሕዛብ ጦርነት ይጭራሉ፣ በኢትዮጵያ ላይም እሳት ይነዳል፣ እሳቱን ጉዳት ያደርሳል፣ የፈጣሪ ስም ጠራ ግን ይድናል፣ ጸልዩ ይላል። እና በኢትዮጵያ አሕዛብ ጦርነት ይጭራሉ ማለት የምናየው ነው። ምክንያቱም ሁሉም ጎረቤቶቻችን እኛን ለጸብ ነው የሚፈልጉን፣ ግልጽ ነው። አሁን ባለው ሁኔታ እንኳን በግድቡ ምክንያት እንኳን ይህን ያህል ጊዜ ለእንደዚህ አይነት ጭቅጭቅና ለድርድር የተደረሰበት ዋነኛው ምክንያት ጎረቤቶቻችን ለእኛ ያላቸው አመለካከት ነው። ስለዚህ ይህ በጣም አስቸጋሪና ነገ ወደ ጦርነት የሚያስገባ ሁኔታ ሊኖር ይችላል የሚል ግምት ከትንቢቱ ባሻገር እኛም ሪያሊቲውን የምናየው ነው። በኖርማሊ በክልሎቻችን ደረጃ እንኳን ያለውን ነገሮች ስናየው የባንዳነት ስሜት ተሰምቷቸው ከሌላ ወገኖች ጋር ሆነው አገሪቷን ለማጥቃት የሚፈልጉ ኃይሎች እንዳሉ ያው የምናውቀው ነገር ስለሆነ ይሄ ነገር አይፈጠርም ብሎ መገመት አይቻልም። ስለዚህ ትንቢቱ የመፈጸሙ ሁኔታ የሚያጠራጥር አይመስልም። ለሀገር ያንን ባልመኝም ግን ያለው ነገር ሱዳንም ብናያት ሶማሌም
ሶማሊላንድም ስናያቸው የእስላማዊው ዝንባሌ ያዙት አተኩም ፎከስ አድርገው ኢትዮጵያን ለማጥቃት ያላቸው ዝንባሌ ከፍተኛ ስለሆነ እንግዲህ ይሄን ይመስላል ትንቢቱ። ሌላኛው ደግሞ ስለ ወያኔ የተነገረው ነው። ስለ ወያኔ የተነገረው ነገር ያው ትንቢቱ የዛሬ 7 አመት መሆኑ ነው የሚገርመውና በአሁን ሰዓት ያለው ነገር ስናየው ወያኔ እንደ አመድ ቡን ብሎ የጠፋበት ሁኔታና ንብረታቸው እንኳን መሰብሰብ ሳይችሉ ቀርተው በየከተማው ባለቤት የሌላቸው ህንጻዎችን እስከ ማግኘት የተደረሰው ያ ነው ትንቢቱ ነው የተፈጸመው። ምንም ንብረት ይዘው መውጣት እስከማይችሉ ድረስ ይላል። ስለዚህ አሁን ያለው ነገር ያ ነው። ስለዚህ ይህ ትንቢት ልክ አይደለም ብሎ የሚከራከር ሰው ካለ ያው ያለውን ነገር መረዳት የሚያስችል አቅምም መረዳትም የለውም ብለን ነው የምናስበው። እና ሌላኛው ደግሞ ኤርትራውያን ኢትዮጵያ ውስጥ እህል ውሃ አላቸው የሚለው ነው። አዎ በዚህ መንግስት ባለው መንግስት ለማስታረቅ ጥረት ተደርጓል። ግን ከኤርትራውያን ወንድሞቻችን ጋር የነበረን ወንድማዊ ግንኙነት እንዳይቀጥል የሆነበት ያው የታወቀው ምክንያት አለ። በትግራይ ክልል መካከል ያለው ከፌደራል መንግስት ጋር ያለው ጸብ ከኤርትራን ወንድ ወገኖቻችን ጋር በሚፈለገው መልኩ ወንድማዊ ግንኙነቱን የሚያስቀጥል ነገር አይደለም ያለው እና ያው እሱም ጊዜውን ጠብቆ የሚሆን ነው እንደ ትንቢቱ በትንቢቱ መሰረት ማለት ነው። ስለዚህ ያለው ነገር ያ ነው። ሌላኛው ትንቢት ከወያኔ ውድቀት በኋላ የሚለው ነው። ይሄ ነው በጣም እኛ ህዝበ ክርስቲያኑ ፎከስ አድርጎ ስፔሻሊ ኢትዮጵያ ሀገሬ ናት ብሎ የሚያስብ ሰው ይህን ትንቢት በደንብ ሊረዳው እና ሊያገናዝበው ይገባል ባይ ነኝ። ምክንያቱም በዚያን ጊዜ የአሕዛብ ንጉስ ይነግሳል ከወያኔ ውድቀት በኋላ ነው ይሄ የሚሆነው። አሕዛብ የተባለው ደግሞ ያው ነው ከኦርቶዶክስ እምነት ውጭ ያለው አሕዛብ ነው ተብሎ የሚጠራው። ስለዚህ የአሕዛብ ንጉስ ይነግሳል ላለ ቤተክርስቲያንና ክርስቲያኖች መልካም ያልሆነ ጊዜ ነው የምናየው ነው። ይኸው በሁለት ዓመት ውስጥ ከ30 በላይ ቤተክርስቲያናቶች ተቃጥለዋል። በሺህ የሚቆጠሩ ክርስቲያኖች ተገለዋል። በጣም በብዙ ቦታ ላይ ደም መፋሰስ ነው ያለው የምናየው ነው። ስለዚህ ይሄ የሚካድ ነገር ከሆነ እንግዲህ ያው የክርስቲያን ደም ምንም የማይመስለው ሊሆን ይችላል። ብዙ ወጣቶች ሰማዕትነት ይቀበላሉ። አዎ ብዙ ወጣቶች እየተገደሉ ነው። አሁን እንኳን መተከል ላይ እንኳን ሰሞኑን በሆነው ነገር አብዛኛው እስከ 35 ዓመት ያሉ ወጣቶች ናቸው የተገደሉት። ስለዚህ ሰማዕትነትን ይቀበላሉ ይላል። ስለዚህ ምን እያየነው ያለው ነገር ነው። ወደፊትም አይሆንም ተብሎ መገመት አይቻልም። እየሆነ እየተፈጸመ ያለ ነገር ስለሆነ እስካሁንም በመንግስትም ደረጃ ይህን ነገር በቁጥጥር ስር መዋል ያልተቻለበት ሁኔታ ነው ያለው እና ህዝበ ክርስቲያኑ በያለበት እየተገደለ ስለሆነ እንግዲህ ትንቢቱ ተፈጽሟል፣ እየተፈጸመ ነው። ወደፊትም እንግዲህ ምን እንደሚሆን አናውቅም። ስለ ቴዎድሮስ የተነገረው ነገር ያው እስከዛሬ በተለያዩ የገድል መጽሐፎቻችን ላይ የትንቢት መጽሐፎቻችን ላይ የተነገረው ነገር ነው። ለምሳሌ በድርሳነ ዑራኤል ላይ፣ በገድለ ፊቅጦር ላይ የተነገረው ነገር ነው። የኢትዮጵያ ዳግም ትንሣኤዋ የሚበሰረው ለ40 ዓመታት በዘንግ የሚገዛው ንጉስ ቴዎድሮስ ነው። ይህም እንግዲህ አሁን ካለው የአሕዛብ መንግስት በኋላ ቤተክርስቲያናችን የምትጠብቀው ዳግም የኢትዮጵያን ትንሣኤ ይመልሳል ተብሎ የሚጠበቀው ንጉስ ነው እና ይህንን ትንቢት እንግዲህ የዛሬ 7 ዓመት በአንድ ዲያቆን የተጻፈ ትንቢት ነው።
ከተለያዩ በቅዱሳን አባቶቻችን እንደ ምስክርነት ተቀብሎ የጻፈው ነው። እንግዲህ የሚረዳ ይረዳ። ለዚህም የሚያስፈልገው ጾም፣ ጸሎት፣ ራስን እንደንሳ ማብቃት ነው የሚያስፈልገውና ዋናው የመዳኛው መንገድ ያ ነው። ምክንያቱም በዛ ዘመን እንኳን የሰው ጠማማ የእንጨት ጠማማ አላቆይም ነው ያለው። ያ ምንድን ነው? ምን ያህል ጥፋት እንደሚኖር ማሳያ ነው። ምን ያህል የሰው ልጆች እልቂት እንደሚኖር ማሳያ ነው። ምን ያህል በሽታ እንደሚኖር ነው ሰው የሚወርቅበት። ስለዚህ ከዛ ለመዳን በንጹህ ልብ አምላክን መለመን ያስፈልጋልና ራስን ማስገዛት ያስፈልጋልና ይሄ መልእክት ለህዝበ ክርስቲያኑ ብቻ አይደለም፣ ክርስቲያንም ላሉ ነው አሕዛብ እንደሆነው ህዝብ ነው። ምክንያቱም እንዲነቃና ወደ እግዚአብሔር መንገድ እንዲመለስ ነው የሚያስፈልገውና እግዚአብሔር እርዳን እላለሁ። ትንቢት መፈጸሚያ ከመሆን ያድነን። ራሳችን ግን በንስሐ ለእግዚአብሔር እናስገዛ። ይሄ መልእክቴ ነው። ክርስቲያን ወገኖቼ ግን ከሚገባው በላይ የምነቁበት ጊዜ ስለሆነ ወደ እግዚአብሔር በመመለስ ራሳችሁን አስገዙ። የዚህን ጽሑፍ የሊንክ አድራሻ ዲስክሪፕሽን ላይ አስቀምጣላችኋለሁ። በጽሑፍ መንባብ ማንበብ ትችላላችሁ። የጽሑፉንም የተጻፈበትንም ቀን ሁሉንም ነገር ቼክ ማድረግ ትችላላችሁ። ምክንያቱም ይሄ ትልቅ ለእኛ ለህዝበ ክርስቲያኑ የሚያስተምርና ራሳችንን ለዳግም ትንሳኤው የምናዘጋጅበት በመንፈሳዊ ህይወት የምንመላለስበት ነውና በርቱ እላችኋለሁ። በሌሎች ነገሮች እመለሳለሁ። እግዚአብሔር መልካሙ ዘመን ያምጣልን መልእክቴ ነው።